So in the introduction, so our outline today we will discuss uh, like what is SharePoint, uh, what is the portal technology? We uh, will see the history and the, the very important features of SharePoint. The another very important functionality or uh, pillars of uh, SharePoint, the another SharePoint architecture, what the modern SharePoint arch arch architecture look like or the classic architecture look like. And then finally, we'll see the SharePoint technology. Uh, at the end of this course, we'll create um, Office 365 developer account uh, that uh, is there for one year. And the Ahmed Yemkoi Office 365 account and cover le yandando so tenant account linori Office 365 when SharePoint access yemnarigbet. So. ሌላ ቱሎችን እናያለን እነዚህ ምን አይነት ቱሎች ናቸው በአጠቃላይ ኦፊስ ስቲ እና ወይም ሼርፖንት ደብሎፐር ስንሆን የምንጠቀማቸው ቱሎች እነዚህ ነገሮችን ነው ማለት ነው በዋናነት የምናየው ሌታ ሲ አባውት ርንት ስ ርንት ስለዚህ ሼር በሁለት ፕሪስፔክቲቭ ነው ው ዩ ካን ዲስክራይ ፎር ሳምበዲ ላ ፎር ኒ ዩዘርስ አት ሼርፖይንት ፖንት አናዘር ኮንሰፕት ዊል ዲስስ ው ዩል ቴል አት ሼር ፎር ደብሎፐርስ ለደቨሎፐር ስትናገሩ ወይም ለኖርማል ዩዘሮች ሼርፖይንት ዲፋይን ስታደርጉ እንዴት ነው ዲፋይን የምናደረገው ኢንጀነራል ተርም ላይክ ዊኪፒዲያ ዲፋይን ሲያደርግ ምንድን ነው ሼርፖንት ኢዝ ሶፍትዌር ፕላትፎርም ዌር ኢምፕሎይስ ካን ኮሚኒኬት ዩ ሲ ዋን ኦፍ ኮሚኒኬሽን ፕላትፎርም ነው ማለት ነው አንተኛ ምንድነው ሼርፖንት ማለት ሰራተኞች The company was received, communicate America, but environment and environment and who let SharePoint. did now it is tourist uh, and then what share the document. You see there is some difference between document and the content uh, So I will show. So what is the difference between content and the document? So when you uh, come to let me show you uh, here. Salibin um, Meta. እዚህ ጋ የሚታዩት ምንድነው ነው ጉድ ሞሪንግ ዋት ዌብ ኮንተንት አያችሁ ይሄ አሁን ዌብ ላይ ያለው ነገር ነው ማለት ነው ኮንንት ነው ኮንንት ን ዩ ኦፕን ሳም ብራውዘር የሆነ ብራውዘር እየከፈታችሁ ሲታዩት ምንድ ነው ይሄ ዶክመንት አይደለም በት ዋት ስ ዶክመንት ማለት እዚጋ አያችሁ ይታቸዋል እዚ ለምሳሌ ዋን ራይት ስ ላ ፓወርፖንት ኢዝ ዶንት ማይክሮሶፍት ዎር ዶንት ፓርፖንት ፕላነር ፓብሊሸር ል እነዚህ ነገሮች ምንድንናቸው ለምሳሌ ተከስት ፎርማት ተከስት ላይ ያሉት አናዘር ፒክቸር ቪዲዮ እነዚህ ፎርማትን ጠብቆ የተቀመጡት ምንድናቸው? ናቸው ደይ አር በደ እዚህ ጋ የሚታየው ነገር ምንድነው አሁን እዚ ጋ ያሉት ነገሮች የተጻፉት ነገሮች ከፊት ለፊት የሚታዩት ምንድነው እነዚህ ዌብ ላይ ያሉት ናቸው እነዚህ ነገሮች ምን ይባላሉ ኮንቴንት ነው የሚባሉት ማለት ነው ሼርፖንት ምን ያደርጋል ሼርፖይንት ሁለት ነገር ያደርጋል አንደኛ ስቶሪ ያደጋል ከዛ በኋላ ደግሞ ስቶሪ ማድረግ አይደለም አሁን ፐርፐስ ን ዩ ራይ ሳምቲንግ ሳም ዶክመንት ር ን ዩ ፓብሊሽ ን ዩ ፓብሊሽ ዩር ፎቶግራፍ ኦን ፌስቡክ ዩ ዶን ሊ ር ር ን ፐርፖ ይ ን ርስ ለሌሎች ር ለማድረግ ትፈልጋላቸው አይል ስለዚህ ሻር ፖንት አንደኛ ስቶሪ ያደረገው ነገር ወይም እዛ ላይ የነበረው ነገር ሁሉ ለሌሎች ምን ለማድረግ ነው ሼር ለማድረግ ነው ማለት ነው ር ለማለት ሼር ዲፍረንት ሌቭል ኦ ሼሮች አሉ ግን ምንድን ነው የተለያየ ለምሳሌ ለማናጀር ሼር ለማድረግ ይፈልጋሉ ለኤክስተርናል ማለት ከካምፓኒ ውጭ ላሉ ሰዎች ሼር ማድረግ ይፈልጋሉ ሰዎች ስለዚህ ሼር ፖይንት እንደዚህ አይነት ፕላትፎርም ነው ማለት ነው የሚሆነው ዋት ዝ ባይዘዋይ ሶፍትዌር ፕላትፎርም ፈረስት እዚህ ጋር ስንመጣ ሼር ፖይንት ሶፍትዌር ፕላትፎርም ስንል ምንድን ነው ዋት ፕላትፎርም ፕላትፎርም ስንል ምንድነው በአማርኛ መድረክ ማለት ነው መድረክ ፕላትፎርም ማለት ኦሪጂናሊ መድረክ ማለት ነው መድረክ ላይ ሰው ወጥቶ መድረክ ላይ ምንም ማድረግ አይቻሉ መድረክ ላይ ሳምበዲ እንድቀመጥበት ነው ዩሲ ሳምበዲ ወጥቶ እንድናገር ነው እንጂ መድረክ ባይሰልፍ ናቲ ዩሲ ሼር ማለት እኛ እዛው ላይ የተለያየ ነገሮችን ካላስቀመጥን ፕላትፎርም ላይ ሌላ ነገር ካላስቀመጥን ሼር ፖንት ባይሰልፍ ካኒን ዱ ኒግ ምንድን ነው ንግስ

ከስክራች ከመነሻው በኮድ ጀምራችሁ እንግዲህ ሼርፖይንት እንዴት ተሰርቷል የምለው ከመነሻው ነው የምሰሩት ፋይናሊ ሼርፖይንት ፖንት ላይ ግን ስንመጣ ምንድነው ኦሬዲ ተሰርቶሽ ሶፍትዌሩ አልቋል ሶፍትዌሩ አልቆ ምንድን ነው ልክ ፕላትፎርም ሆኗል ማለት ነው ሰዎች ወጥቶ እሱ ላይ የሚፈልጉትን ነገር እንዲያደርጉ አደቶፎ ፋይናሊ የሆነ ነገር እንዲያስቀምጡ ተዘጋጅቶ ነው ያለው ማለት ነው ስለዚህ ፖንት ሌላ ምንድነው ኮላብሬት ን ፕሮጀክት ዩሲ ለምሳሌ ኮላብሬት ማለት ምንድን ነው ኮላብሬት አሁን ለምሳሌ እኔ አለው እናንተ አላችሁ እኛ አምስት ስድስት ሰባ ስምንት ሆነን አንድ ዶኪመንት ለምሳሌ ፕሮጀክት ዶኪመንት ኦር ለምሳሌ ፕሮጀክት ፕሮፖዛል እየጻፍን ከሆነ ለምሳሌ አንድ ፕሮፖዛል ነው የምንጽፈው ድሮ ለምሳሌ እኛ ዩኒቨርሲቲ ምናምን ስንማር ፕሮጀክት የሚሰጠን ለአምስት ስድስት ሰዎች ነው እኛ የራሳችን የራሳችን አምጥተን ከዛ በኋላ ፋይናሊ አንድ ቀን ሳምንት ከሰራን በኋላ ሳምንት ከሰራን በኋላ ምን እናደረጋለን ፕሮጀክቱን መርጅ እናደረጋለን ማለት ነው አንድ ላይ መርጅ ስናደርግ ልክ የሰራ ነው ነገር ሁሉ በአንድ ሳምንት በኋላ ሪጀክት ይደረግና ወይ የአንድ ሰው ብቻ አክሰፕት ይሆናል ይሄ ትልቅ ችግር ነው ይሄን ከመሆን አንድ ቦታ ላይ ለምሳሌ አንድ መስመር እኔ ብጽፍ አንድ መስመር ሌላ ሰው ብጽፍ አንድ ዶክመንት ላይ አሁን ለምሳሌ ይሄን ላይን ኮሚኒኬት የሚለን ላይን እኔ ብጽፍ ሁለተኛው ላይ ደግሞ ስቶር እንደ ሼር ዶኪመንት የሚልጣት ደግሞ ስላስ ብጽፍ እንደዚህ እንደዚህ እያደረግን ብንቀጥል በቀላሉ እርስ በርስ አሁን እዚህ ላይ የምጻፍ ነገር እያየን ስለምንሄድ ኮንዥን አይፈጠርም ማለት ነው ስለዚህ ሼር ፖንት ለምንድን ነው እያንዳንዳችን ለምሳሌ እኔ አንድ ነገር ዲት ቢያደርግ እዛው ተከስት ላይ ለምሳሌ እዚህ ኮሚኒኬት በሚል ተከስት ላይ ወይም ጽሁፍ ላይ ሃይላይት ሲያደርግ ምን ይሆናል ማለት ነው ሃይላይት ሲያደርግ አዱኛ ጽፈዋል የምል ነው ከዚህ ከዚህ ታች በኩል ለምሳሌ ቅድስ ንግስት ብጽፍ ንግስት ጽፋለች እንደዚህ ቴዲ ጽፏል እያለ ያሳያል ግን ምንድነው ሁላችንም አንድ ለአንድ ፐርፐዝ ምንድነው የሆነ ነገር እንሰራለን ማለት ነው ሲ ስለዚህ ምንድነው ኮላብሬት ን ፕሮጀክት ር ኮላብሬት ፕላትፎርም ነው ማለት ነው ዶክሜንት ኢንተርናል ንድ ኤክስተርናል ዋዳዝ ኢንተርናሊ ለምሳሌ አንድ ካምፓኒ ላይ ካምፓኒ ውስጥ የሚሰሩት ለምሳሌ እናንተ አንድ ካምፓኒ ካምፓኒ ኤክስ የምል ካምፓኒ ውስጥ ገብታችሁ ሲሰሩ ዩልሪሲቭ ሳም ኢሜል ኢሜል ምንት ነው የሚታገኙት ዩርፈረስ ና ም ዶት ላስት ም ካምፓኒ ስ ዳት እንደዚህ አይነት ኢሜል ትወልዳላችሁ አዳት ሞመንት ዩአር ኢንተርናል ዩዘር ነው የምትባሉት ማለት ነው ኤክስተርናል ዩዘር አሁን የነ ሼር ፖንት ፕላትፎርም በምን መልክ መጣችሁ እንደ ኤክስተርናል ነው መጣችሁ ማለት ነው ኤክስተርናል መሆናችሁን በምንድን ነው የሚታውቁት እናንተ የራሳችሁን ኢሜል ይዛችሁ ነው የመጣችሁ የእናንተ የአሆ ኢሜል ጂሜል ኢሜል እንደዚህ አይነት ኢሜል ይዛችሁ ስለመጣችሁ ዩ አር ኤክስተርናል ዩዘር ሶ ዋት ሼር ፖንት ዱ ሼር ፖንት ኮላቦሬትስ ኦን ፕሮጀክት ኦር ዶክመንትስ ኢንተርናል ንድ ኤክስተርናል ሶ ኢንተርናል ዩዘርስ ካን ኮላቦሬት ኦልሶ ኤክስተርናል ዩዘር ካን ኮላቦሬት ሶ ዲአናዘር ዋን ስ ቨሪ ኢምፖርታንት ቲንግ ዶኪመንቲንግ ለምሳሌ ሼርፖንት በጣም ብዙ አንድ ሚሊዮን ዶክመንት ለምሳሌ ክሬቲድ ቢሆን አንድ ሚሊዮን ዶክመንት ለምሳሌ ሼርፖንት ውስጥ ቢቀመጥ እንዴት አርጋችሁ ነው ከአንድ ሚሊዮን ውስጥ እናንተ የምትፈልጉት ነገር የምታገኙት ስለዚህ ሼርፖንት ምን ያደጋል ሼርፖንት አንደኛ ኢንፎርሜሽን ዶክመንት ካለ ዶኪመንት ዶኪመንት ሰውን ሰርች ዶኪመንት ሰርች ታደረጋላችሁ ሁለተኛ ደግሞ ሰውን ብቻ የምትፈልጉት ከሆነ ለምሳሌ ሰውን ሰርች ስታደረጉ ዶክመንት አይመጣም ዶክመንት ሰርች ስታደረጉ ሰው አይመጣም ማለት ነው ስለዚህ እንደዚህ አይነት ፕላትፎርም ምንድነው ሰርች ላይ በጣም አድቫንስድ የሆነ አሁን አሁን እንደም ሼር ላይ ምንድነው በጣም ኢንቴሊጀንት የሚባል አርቲፊሻል ኢንቴሊጀንት ወይም ራሱ እናንተ ምን ሰርች እንደሚታደረጉት ይሄን ነገር እስከምረዳ ድረስ ለምሳሌ እናንተ ቮይስ ለምሳሌ አሁን ለምሳሌ ቮይስ ላይ ቢታስቀምጡ ቮይሱን ወደ ተከስት አድርጎ ሰርች እንደሚያደረግ ይሄን ሁሉ አይነት ቴክኖሎጂን አንድ ላይ ማለት ነው ሼር ፕላትፎርም ነው የተዘጋጀው እናንተ የሆነ ሰውን ብትፈልጉ ያን ሰውን ኢሚዲየትሊ ልክ ፌስቡክ ላይ ለምሳሌ የተለያዩ ሶሻል ኔትወርክ ላይ እንደሚትፈልጉት የካምፓኒ ሰዎችን ማለት ሌሎች አይደሉም የካምፓኒ ውስጥ ያሉ ሰዎች በቀላሉ ፈልጋችሁ የነርሱ ለምሳሌ ምን ያክል ሌቪል ላይ ነው ያለ ለምሳሌ አንድ ሰው ማናጀር ነው ለምሳሌ ሬጉላር ወርከር ነው ወይም ኦፕሬሽን ማናጀር ነው የተለያየ ያለ ጃብ ሄራሪኪን አይታችሁ እንትን ታደረጋላችሁ ማለት ነው በዛው ኢንፎርሜሽን መሰረት ስለዚህ ሌላው ምንድን ነው ቢዝነስ ሼርፖይንት የሚሰራው ለምሳሌ እኛ ተደጋጋሚ የሆነ ስራዎችን እንሰራ ለምሳሌ ይሄን ዶኪመንት አሁን ለምሳሌ በመስሪያ ቤት ኢትዮጵያ ውስጥ ተላላክ የሚባል ሰዎች ምናምን የሚቀጠሩ ለምንድን ነው ዶክመንት ለማመላለስ ነው አይደል ከዚህ ለምሳሌ ዶክመንት እኔ ብጽፍ አንደኛ ምንድ ነው ከዚህ ፕሬዝደንት ቢሮ ሀላፊ ቢሮ መፈረም አለበት ከዛ በኋላ ፕሬዝደንት ቢሮ መፈረ ቫይስ ፕሬዝደንት ቢሮ ዋና ጋር መሄዳለ እዚህ መሄድ አለበት ፋይናንስ መሄድ አለበት ከፋይናንስ ደግሞ ወደዚህ መምጣት አለበት ሁማን ሪሶርስ እንደዚህ አይነት ተመሳሳይ ስራ በየቀን ይሰራል ማለት ነው ስለዚህ እንደዚህ አይነት ስራ ሲኖር ሼር ምን ያደርጋል አውቶሜት ያደርጋል ማለት ነው ቢዝነስ ፕሮሰስ ት ዝ ኮልድ ለምሳሌ አንድ ወረቀት ይዞ የተለያየ ዲፓርትመንት ለምሳሌ ፕሮሰስ አለው ሂግ አለው ለምሳሌ እኔ ሰርቲፊኬት ለመውሰድ ከፈለግኩኝ መጀመሪያ የእኔ ሪሰርች ወይ ፕሮጀክቱን ይዤ ወደ የት መሄድ አለብኝ ወደ ለምሳሌ አካዳሚክ ዲፓርትመንት መውሰድ አለብኝ አካዳሚክ ዲፓርትመንት ከፈረመልኝ ወደ ሪሰርች ዲፓርትመንት መውሰድ አለ ሪሰርች ከፈረመ ፕሬዝደንቱ ጋር ፕሬዚደንት ከፈለገ ከፈረመ እንደዚህ እያለ የሚቀጥል ተመሳሳይ ስራዎች ናቸው ስለዚህ ይሄ ምንድን ነው የሚባለው ቢዝነስ ፕሮሰስ ነው የሚባለው ቢዝነስ ፕሮሴስ ደሴም ስለዚህ አንድ ሰው የሆነ ወርቀት ለምሳሌ የሆነ ስራ መስራት ከፈለገ እነዚህን ስተፖችን ሳያልፍ መስራት አይችልም ኦኬ ቢዝነስ ፕሮሰስ ደሴም ነው ቢዝነስ ፕሮሰስ ለእኔ አይለይም ለሌላ አይለይም ሁሉም ሰው ያን ቢዝነስ ሰርቪስ ለማግኘት ስፈልግ በዛች ላይን ማለፍ አለበት ማለት ነው ዝ ፕሮሰስ ሶ ዋት ቢዝነስ ፕሮሰስ ምን አውቶሜት ያደረጋል ማለት ነው ሶ ወይም ለምሳሌ ላይ ካያችሁ ፓወር አውቶሜት ሌላው ለምሳሌ ኔንተክስ ምናምን የሚባሉት ብዙ ፍላውን የሚሰሩት ነገሮች ሶፍትዌሮች አሉ እነዚህ ሶፍትዌሮችን በመጠቀም ነው እንግዲህ አውቶሜት የምናደርገው በአጠቃላይ እዚህ ጋር ስናይ ምንድን ነው ሼር ምንድን ነው ኮሚኒኬሽን ይፈጥራል ዳታን ስቶሪ ያደርጋል ዳታና ወይም ዶክመንትና ኮንተንት ከዛ በኋላ ብዙ ሰው አንድ ላይ እንዲሰራ ወይም ኮላቦሬትሊ እንዲሰራ ያደርጋል ሌላው ምንድን ሰርች ላይ በጣም አሪፍ ይሆናል እና የሆነ ለምሳሌ ተደጋጋሚ የሆነ ስራዎችን አውቶሜት አድርጎ ያለ ሰው ኢንተርቫል ሌላ ሰው እንዳይገባ ተደርጎ ምንድን ነው እንዲሰራ ያደርጋል ማለት ነው ሼር ፖንት ሶ አናዘር ንግ ፍሪስ ስ ን ት ነራል ተርሚኖሎጂ ነራል ዲኒሽን ፍ ሼር ፖንት ሶ ሰንድ ዋን ን ዩ ካም ቱ ር ሌታስ ዲፋን ሼርፖይንት ለዴቨሎፐር ፕሪስፔክቲቭ ወይም ዴቨሎፐር እይታ ላይ ሼር እንዴት ነው ዲፋይን የምናደረገው አሁን ለዴቨሎፐር እንዴት ነው ዲፋይን የምታደረጉት ነው ን ዩ ዲፋይን ር ቴል አባ ሼር ፖንት ፎር ዴቨሎፐር ኦር አድቫንስድ ፐርሰን ኦር ቴክኖሎጂ ፐርሰን ዳት ስ ጀነራል ተርም ፕሪቪስ ቅድም ላያየ ነው ነገር ጀነራል ለማንም የምናገረው ሼር ፖንት ነው ማለት ነው ዋት ስ ቴክኖሎጂ ለቴክኖሎጂ ፐርሰን ወይም ለዴቨሎፐር ስንናገር እንዴት ነው ሼር የምንናገረው ሼር ፖንት ኢዝ አና ኤክስቴንሲብል ኤክስቴንሲብል ማለት ምን ማለት ነው ለምሳሌ እኔ ሼር ላይ ሌላ ፋንክሽናሊቲ ለምሳሌ እናንተ ብራውዘር ላይ ምናምን ኤክስቴንሽን የሚባል ነገር ታውቃላችሁ ኤክስቴንሽን ለምሳሌ ክሮም ላይ ኤክስቴንሽን ጨምሩ ይላል ብዙ ጊዜ ካያችሁ እንደዚህ ኤክስቴንሽን ማለት ምንድን ነው ን ግ ግዚስቲንግ ምን ሲያጣ ነው ፋንክሽናሊቲ ሲያጣ ኤግዚስቲንግ ቲንግ አሁን ለምሳሌ የእናንተ ሞባይል ውስጥ ያለ ነገር ለምሳሌ ፋንክሽናሊቲ ካነሰ ምንድን ነው የምታደረጉት ጎቱ ፕላይ ስቶር ኦር አፕ ስቶር እንደ ኢንስታል አናዘር ሶፍትዌር ዳስ ሳፖርት ዩር ታስክ የእናንተን ታስክ ሳፖርት የሚያደረግ ነገር ህዳችሁ ትጭናላችሁ ማለት ነው ሶ ን ካም ቱ ሼር ፖይንት ሼርፖይንት ፖንት ጋም ስንመጣ ምንድ ነው ሼር ነው መስፋት የሚችል ነው ማለት አንድ ቦታ ሼርፖይንት ትንሽ ነገር ራሱ መጀመሪያ ዲዛይን እንደተደረገው ልክ አይደለም ዩዘሮች ወይም ካምፓኒ በሚፈልገው ልክ ምን ማድረግ ይችላል ኤክስቴንድ ማድረግ ይችላል ኤክስቴንሽን ሶፍትዌሮች መስራት ይችላል ስለዚህ ሌላው ምንድ ነው ለምሳሌ መጀመሪያ ትንሽ ስከለብል ማለት ምንድ ነው አሁን ለምሳሌ አንድ ጫና ብኖር ሎድ ብኖር ለምሳሌ አንድ ፈረስ ለምሳሌ አንድ አንድ መቶ ኪሎ ግራም አንድ ፈረስ ሊሸከም ሊሆን ይችላል ኦኬ ከዛ ለምሳሌ ሁለት መቶ ፈረስ ሲሆን ሳ ሶስት መቶ ሚን መቶ ኮንታል በሆን ምንድነው ምንድን ነው የምናደረገው ዊ ሃ ወይ ማድረግ አለብን ማለት ነው ምንድን ነው ካፓቢሊቲውንም አለብን መጀመሪያ ተመሳሳይ ነገር ነው አሁን ስካላቢሊቲ ጋር ስንመጣ ምንድን ነው ስካላቢሊቲ ላይ ያለው ምንድነው ነገሩ ተመሳሳይ ነው ኤክስቴንድብሊቲ ስንል ያልነበረው ፋንክሽን ኤክስቴንሽን እንጨምራለን ማለት ነው ስካለብል ስንል ምንድ ነው ማለት ምንድ ነው ተመሳሳይ ነገር ነው ግን ካፓሲቲውን እየጨመር ነዳለ ማለት ነው ለምሳሌ መቶ ኪሎ ላይ አንድ ኪሎ መቶ ኪሎ ሲጨምር ምንድ ነው ሁለት መቶ ኪሎ ይሆናል ስለዚህ አንድ በጋሪ ላይ አንድ ፈረስ መቶ ኪሎ መሳብ ብችል ስኬለብል መሆን አለበት ማለት ነው ሁለት መቶ ስለዚህ ሁለተኛ ፈረስ ሶስት መቶ ቢሆን ሶስት መቶ ኪሎ ብናደረግ ደግሞ ሶስተኛ ፈረስ በጋሪ ላይ ሊጨመር ይገባል ማለት ነው በዛው ልክ ነው ስኬለብል ማለት የነበረው ነገር እያሰፋን እያሰፋን ለምሳሌ ቅርንጫፎችን ባንክ ቤት ለምሳሌ አንድ ቅርንጫፍ ሌላ ቅርንጫፍ እያለ ተመሳሳይ ነገር ነው ግን ሰርቪሱን ለመጨመር ስኬለብል ሼርፖንት ስኬለብል ቤዝድ ፕላትፎርም ቤዝድ ፕላትፎርም ን ኒ ሶፍትዌር ሶፍትዌር ላይ ስንመጣ ምንድ ነው ሁለት አይነት ሶፍትዌር አለ ለምሳሌ እዚ እኔ የምጠቀማቸው ነገሮች እዚ ጋ ለምሳሌ እዚ ኖት ፓድ ምንድ ነው ንዶ ስ ንዶ ሶፍትዌር እዚ ጋ የሚጠቀማቸው ለምሳሌ ቪዲዮ ዲተር አለ እነዚህ ነገሮች ምንድን ናቸው ላይ የሚከፍታቸው ነገሮች በአጠቃላይ ምንድ ነው አር ዊንዶ ቤዝድ ዴ አር ቱ ታይፕ ሶፍትዌር ባይ ሁለት አይነት ሶፍትዌር አለ ሶፍትዌር ጋር ስትመጡ አንደኛው ዊንዶ ቤዝድ ዊንዶ ቤዝድ እንደ ዴ አናዘር ማለት ምንድ ነው ላይ ለምሳሌ ሙዚክ ፕላየር ሙዚክ ፕላየር ለምሳሌ ለምሳሌ ፕላየር ኦር ስትፈልጉ ቀጥታ ሙዚክ ፕላየር ደብል ክሊክ አድርጋችሁ ነው ከዛ በኋላ ሙዚቃ ፕላይ ታደርጋላችሁ ማለት ነው ኦኬ ዌ ቤዝድ ሲሆንና ለምሳሌ ፌስቡክ ላይ ለምሳሌ ሌላ ጉግል ለምሳሌ አክሰስ ለማድረግ ቢፈልጉ ይሄንን ብራውዘር መጀመሪያ ዌብ ብራውዘር ለምሳሌ ዌብ ብራውዘር ስንል ምንድን ነው ክሮም ፋይርፎክስ ኢንተርኔት ኤክስፕሎረር እነዚህ ምንድን ናቸው ብራውዘር ነው የሚባሉት ወይ ብራውዘር ተጠቅመን መጀመሪያ በዌብ ብራውዘር እንከፍታለን በወይ ብራውዘር አክሰስ የምናደረጋቸው ሶፍትዌሮች በአጠቃላይ ምንድን ነው የሚባሉት ዌብ ቤዝት ሶፍትዌር ሶ ዋት ኮልድ Web-based platform. It is kind of software that is web-based, but it is the platform. It is not the file. Indeed, like, but I'm live in the user. Yeah, like a software, I don't live. Okay. Gen Mind the now. Yet as a gadget, now because at the top of user, that user can't change anything. So when we define SharePoint is an extensible, scalable. Then what? Web-based platform. This is lemsale le developer nagaru.

ያለ ኮድ ያለ ምንም ኮድ ልክ እናንተ ለምሳሌ ዶክመንት ክሬት እንደምታደረጉት ፎልደር ፋይል ክሬት እንደምታደረጉት ክሬት የሚሰሩት ስራ ነው ማለት ያ ነው ቀላል የሚያደርገው ስለዚህ ለዚህ ነው በትንሽ ጊዜ ውስጥ ሊያልቅ የሚችለው ማለት ነው it is what? is the package. ዲፔንዲንግ ኦን ስኪል ሪሶርስ ለምሳሌ ስኪል ሪሶርስ ማለት እናንተ አንድ ካምፓኒ ላይ ለምሳሌ ምንድን ነው ሼር ላይ ስንመጣ አሁን ለምሳሌ አንድ ካምፓኒ ሶፍትዌሩ የራሱን ቡልዳፕ ለማድረግ ቢፈልግ ቢያንስ እስከ አስር በላይ ዴቨሎፐሮች ምናምን ያስፈልጋሉ። ስለዚህ ሼር ፖንት አሁን እናንተን ሼር ፖንት ዴቨሎፐር አድርጎ ካምፓኒ ሲቀጥር ምንድን ነው ኤብሪቲንግ ምንድን ነው ዩዘሮች በቀላሉ ያለ አድሚኒስትሬተር መስራት ይችላሉ ስለዚህ ሼር ፖንት ዴቨሎፐር ለምንድን ነው የሚቀጠረው ሼር ፖንት ዴቨሎፐር እንደ ቶፕ ኦፕ ዛት ሆኖ ለምሳሌ በጣም ከባድ ከባድ ነገሮችን ለመስራት ነው ማለት ከባድ ነገሮችን ለምሳሌ ለሰው ለምሳሌ ማንም ፐርሚሽን እንዳይሰጥ ዝም ብሎ እንዳይሰጥ ከተፈለገ ሼር ፖንት ነው ሌላ ደግሞ ዲዛይን አድርጎ የሆነ እይታውን ቀይሮ ለዩዘር እንዲያቀርብ ነው እንጂ ምንድ ነው በአጠቃላይ ሼር እናንተም አሁን የራሳችሁ ቢዝነስ ከዛሬ ጀምራችሁ ልክ በኋላ አሁን አካውንት ስንከብት ከዛ በኋላ ሳምፕል ቢዝነስ ገብታችሁ እንዴት እንደምሰራ መጀመር ትችላላችሁ ማለት ነው ግን ሼርፖንት አድሚኒስትሬተር ወይም ሼርፖንት ዴቨሎፐር የሚያስፈልገው ምንድን ነው ለአንድ ካምፓኒ ቢያንስ አንድ ሁለት ሶስት ሰው ካምፓኒ ለምሳሌ ያን አስራ አምስት ሼርፖንት ሶፍትዌር ዴቨሎፐር መቅጠር ቲቶ አንድ ሁለት ሶስት ሰው እዚህ አካባቢ የሚሰራ ሳፖርት የሚያደረግ ሰውን ቢቀጥር ዩናው ከዛ በኋላ ምንድን ነው ሳፖርት የሚያደረግ ሰው ሞር አድቫንስ ስለሆነ የእናርሱ ቻለንጅን ምትን ያደረጋል የሚሰራው ነገር ዲዛይን ያደርጋል ከዛ በኋላ ከሲሬ ያለው ደግሞ እዛው ያሉ ሰራተኞች ይሰራሉ ማለት ነው ስኪልድ ፐርሰን በለለበት ራሱ መስራት የምንችልበት ሶፍትዌር ፕላትፎርም ነው ማለት ነው ወይም ሲስተም አድሚኒስትሬተር ዴቨሎፐር ሶፍትዌር ዴቨሎፐር እነዚህ ሰዎች በለሉበት ራሱ ቢዝነስ ራን ማድረግ ይቻላል በሼርፖንት ሶ ዩንግ ኮምፖነንትስ ንደር ሼርፖንት ስ ሊስት library waypart waypart is so by using this list is libraries way we can transform our team website or our company website into business application so you know there are two things in software lem sale web based rasu way web based technology like website like ulletaine lem team website and the company le lem sale zimbilan inya lem sale እናንተ መጀመሪያ የእሌታ ዳት ኮም ብላችሁ ስትገቡ የመጀመሪያው ለምሳሌ ኢንተርኔት ላይ ወይም በጉግል ላይ የሚታገኙት ዛት ዝ ዋት ዌብሳይት ነው ዛት ዝ ዌብሳይት በት ወን ዩ ካም ቱ እናንተ ወደ ለምሳሌ ከዛ ሎግን ብላችሁ ከሎግን ካለፋችሁ በኋላ ዋት ት ቢካም ቢዝነስ አፕሊኬሽን ነው የሚሆነው ማለት ነው ለምንድ ነው ቢዝነስ አፕሊኬሽን የሚሆነው እናንተ ልክ እንደ ዌብሳይት የሚታዩት ዝም ብላችሁ የሆነ ነገሮች ምናምን አይደለም ምንድን ነው ያያችሁት ውስጥ ገብታችሁ ያለው ዶክመንት ታ ያላችሁ የተደረገው ቪዲዮ ብዙ ነገሮችን ብዙ ለቢዝነሳችን የሚያስፈልገው ነገሮችን ሁሉ ስለሚታዩት ዛት ዊ ኮልድ ዋት ቢዝነስ አፕሊኬሽን እነዚህ ቢዝነስ አፕ ስለዚህ ሼር ወይ ብራውዘር ላይ ወይም እኛ ጎግል ላይ ገብተን ስናይ ብራውዘር ስከብተን አክሰስ የምናደረገው ሁለት አይነት ነገሮች አንደኛ ዌብሳይት ነው አናንዘር ዋን ዝ ቢዝነስ አፕሊኬሽን ቢዝነስ አፕሊኬሽን ነው የሚባሉት የሆነ ቢዝነስ ስራን የሚሰሩት ናቸው ማለት ነው እነዚህ ነገሮች ቢዝነስ አፕሊኬሽኖችን ተጠቅመን ወይም ኖርማል ዌብሳይት የሚመስል ነገር ኢሚዲየትሊ ወደ ቢዝነስ አፕሊኬሽን አድርገን የራሳችን ስራ ሳፖርት እንድናደርግ የምንጠቀመው ፕላትፎርም ነው ማለት ነው ሼርፖንት